ሰላም ጤና ይስጥልን እንዴት ናችሁ ጓደኞቼ የሐኪም ጋራ ቤተሰቦች እንዴት ናችሁ በእያላችሁበት ሰላማችሁ ይብዛ ምናልባት ዛሬ ከምሰራቸው ነገር ብዙ ጊዜ ከምሰራቸው ነገር አንዳንድ ነገሮችን ለእናንተ ሼር አድርጋለሁኝ ምክንያቱም በጣም በቀላሉ ቤታችን ሁላችንም ሰርተን መብላት የምንችላቸው ነገሮች አሉ ከነዚህ መካከል እንግዲህ ዛሬ እዚህ እንዳለ አዘጋጅቻለሁ ሁሉ ነገር ተዘጋጅቶ ነው ምናልባትም ያው ታግ ጊዜ ላለመውሰድ ነው ያረኩት እንጂ እንደሌላው ሽንኩርት ተከትፎ ምናምን የሚባለው ነገር ስቴፖቹን ትንሽ ዘለል አድርጌያለሁ ማለት ነው እናንተ ነገር ግን ቅድሚያ ማድረግ ያለባችሁ ነገር ማድረግ ትችላላችሁ በየቤታችሁ ሆናችሁ እዚህ ጋር የምትመለከቷቸው ነገሮች አሉ እዚህ ጎመን አለ እሳት ላይ እንደምታዩት እዚህ እሳት ላይ ጠጋ አድርጌ ባሳያችሁ የፍየል ስጋ ነው እንግዲህ ጾም የለም አሁን ተፈቷል እንግዲህ በተቻለ መጠን የተለያዩ ምግቦችን በየቤቱ ማዘጋጀት ትችላላችሁ ሁላችሁም ስለዚህ ይሄኛው ስጋ ነው አጥንት አለው አሁን ምሰራው ዛሬ ጎመን በስጋ ነው ጎመን በስጋ እስከ መጨረሻው ምናልባት ላላሳያችሁ ይችላል ግን አንዳንዴ እንዲህ አይነት ነገሮችን ማመጣው ለምንድነው በየቤቱ በብዛት መስራት የምንችላቸው ነገሮች ይያሉ አንዳንድ ሰዎች እንግዲህ በአሁን ሰዓት ደግሞ ስቴይ አት ሆም ሲባል ከዛም አንፃር ነው በነገራችን ላይ እኔ ኖርማሊ ዩቲዩብ ቻናሌ ላይ ስለ ምግብ የመስራት እንትኑ የለኝም እኔ ከጤና ነክ ጉዳዮች ጋር የተያያዙ ከትምህርት ጋር ከስኮላርሺፕ እንዲሁ አይነት ነገሮችን ነው ሼር ማድረገው ነገር ግን ለምን ከመሰራቸው ነገሮች ጋር አንዳንድ ነገሮችን ሼር አላደርግም በሚል ነው እናንተ ከፈለጋችሁ ሼር ማድረግ ትችላላችሁ ለሌላው በተለይ ወንዶች ብዙ ጊዜ ቤት ውስጥ ልምድ ከሌለ እንዲሁ የውጭ ምግብ ቱጎ ነው በአሁን ሰዓት ቱጎ ነው በነገራችን ላይ ፒዛ ይሄ ሌላ ነገር በብዛት ነው ሰው የሚያዘው ስለዚህ እንደዚህ አይነት ነገሮችን ለማስቀረትም ጭምር ነው ወጣ ብላችሁ ከስቶር ትገዛላችሁ አንድ የሰራችሁት ነገር ለብዙ ጊዜ ሊሆን ይችላል በተለይ በውጭ ሀገር ያላችሁ አሁን በአብዛኛው እንዲህ አይነት ነገሮችን ፍሪጅ ውስጥም በስነ ስርዓት አስቀምጠን ልንጠቀም እንችላለን አገር ቤትም ደግሞ ያላችሁ ልጆች ካላችሁ ይሄን ነገር መስራት በቀላሉ ትችላላችሁ እዚህ ድስት ውስጥ እንደምታዩት አጥንቱን ትቆራርጣላችሁ ይሄ አሁን ጎድን ነው ጎድኑን እንዳለ የፍየል ነው ተለይቶ ስጋውም አብሮ በትንሹ ትቆራርጡታላችሁ ለጎመን በስጋ ለመስሪያ ማለት ነው ከዛ በኋላ ይበስላል እሱን ከናችሁ ተውታላችሁ ይበስላል በአብዛኛው ጎመን በስጋ ለመስራት መጀመሪያ ስጋው እንዲበስል ስጋውን ለብቻ ነው የምትቀቅሉት ስጋውን ለብቻ ከቀቀላችሁ በኋላ ጎመኑን ግን ለብቻ ቀንጥሳችሁት ቆራርጣችሁት አስቀምጣላችሁ እንደዚህ አጥባችሁት ማለት ነው ቢታጠብ ጥሩ ነው በተለይ በአሁን ሰዓት የምትገዙ ከየስቶሩ የምትገዙ ሁሉን ነገር ማጠብ መቻል አለባችሁ በተቻለ መጠን አሁን ካለው የበሽታ ስርጭትና ኮቪድ ጋር በተያያዘ ብዙ ጥንቃቄ ያስፈልጋል ጎመኑ አለን እዚህ ጋር እኔ ካሮት ተጠቀማለሁ መጨረሻ ላይ ሊበስል አካባቢ ነው ብዙ ጊዜ በጣም እነዚህ ቫይታሚንስ ያለባቸው ቫይታሚኖች ንጥረ ነገሮች በሙሉ ያሉባቸው ስለሆኑ በጣም ባታበስሏቸው ጥሩ ነው ጎመኑንም ለዛ ነው ትንሽ ቆይቼ ስጋው ልክ እንደበሰለ ጎመኑን እጨምራለሁ ማለት ነው እንደ ሰው ይለያያል ነገር ግን እኔ የምጨምራቸው ነገሮች አሉ ሽንኩርት ተከትፎ ከስጋው ጋር ቢበስል ነው መልካም ሽንኩርቱን ከተፉት በትንንሹ ከትፋችሁት ከስጋው ጋር ብታበስሉት ጥሩ ነው የሚሆነው ሽንኩርቱን ግን ለብቻ መጨረሻ ላይ ብትጨምሩ ብዙም ላይጥም ይችላል አንደኛ ጣዕሙንም እንዲል ሽንኩርት እዚህ ላይ መጨመር ትችላላችሁ ስጋው ትንሽ ሲበስል እናንተ ሽንኩርት ላይ ጨምሩና ማማሰል ጀምሩ ቅመምም በላው ላይ ይገባል ይሄን እንደምታዩት ይሄ ቃሪያ ቀይም ሊሆን ይችላል ቃሪያው ምንም ችግር የለም እኔ አንዳንዴ ስለምወድ ነው አረንጓዴውን ቃሪያ መጨመር ትችላላችሁ በነገራችን ላይ ይሄም መጨረሻ ላይ ነው የሚገባውን አሁን ስቴፖቹን ልንገራችሁ በተለይ ያው ወንዶች መጠቀም ከፈለጋችሁ ብትችሉ ጎመኑን ትጨምራላችሁ ስጋው ሲበስል ስጋው እየበሰለ ጎመኑ ይገባል ከዛ በኋላ ካሮቱ ይመጣል ድንችም መጨመር ትችላላችሁ ግን ያው እኔ ብዙም ድንች ከሱ ጋር አልጨምርም ጎመን በስጋ ላይ ድንች አልጨምርም ካሮት ታስከትላላችሁ ወደ መጨረሻ ሊበስል አካባቢ ነው እነ ቃሪያ የሚገቡት ምክንያቱም አሁን ቃሪያ ብዙ ጊዜ አንዳንድ ሰው ከቶ በጣም ያበስለዋል ከዛ በኋላ የቃሪያው ሴንስ በሙሉ ድራሹ ይጠፋል ጥሩ አይደለም ማለት ነው መጠቀም ያለብንን ከዛ ላይ አንጠቀምም ስለዚህ እንደዛ ብታደርጉ መልካም ነው አሁን እንደዛ ካደረጋችሁት በኋላ እያንዳንዱን ነገር ቼክ ታደርጋላችሁ ውሃው ሲያንስ ትንሽ መጨመር እንዳለብን ለምሳሌ አሁን እየመጠጠ ሊሆን ይችላል ስጋው እየበሰለ ሲሄድ እንደዚህ ሲንተከተክ ታያላችሁ ትከድኑታላችሁ ቅባትነት ይኖረዋል ቅባትነት ያለው ነገር ስለሆነ ስጋ ያው የተለመደ ነው ቅባትነት ያለው ስለሆነ ከዛ ጋር በተያያዘ ግን ቂቤ ባታበዙበት ጥሩ ነው ምክንያቱም የራሱ የሆነ ቅባትነት አለው ከስጋ ጋር የምንሰራቸው ነገሮች በነገራችን ላይ ያው ከስንት ጊዜ አንዴ ነው እኔ ስጋ ኖርማሊ እንደዚህ አንጥቼ የምሰራው እንጂ ብዙ ጊዜ አልሰራም ኖርማሊ ስጋ ሳይሆን ሌሎች ነገሮችን ነው የምሰራው ቤት ውስጥ ስጋን አልፎ ነው በቃ አልፎ አሁን ዛሬ ድንገት ፍሬሽ ሲወርድና ሲል ስላየሁኝ ነው የገዛሁት ከተለያዩ ቦታዎች ልትገዙ ትችላላችሁ እና
የፍየል ስጋ አለ ሲባል ገዛሁኝ ማለት ነው። ስለዚህ እንደዛ ማድረግ ትችላላችሁ። አንድ ጊዜ ትገዙና ትሰራላችሁ። በየቤታችሁ መስራት የምትችሉበት ነው። ስቴፑን እንደዛ ታደርጋላችሁ። ስጋው ይበስላል፣ ጎመኑን ትጨምራላችሁ። ጎመኑ ትንሽ ይብሰልም ሽክ በጣም መብሰል የለበትም ምክንያቱም በእነዚህ በሁሉ ስቴፖች ጎመኑ እየበሰለ ይቆያል ማለት ነው። ጎመኑን ጨምራችኋል። ካሮቱ ደግሞ መጨመር አለበት። ካሮት ደግሞ ትንሽ መቆየት ይፈልጋል። ባይ ዘ ዌይ በተለይ በአሜሪካን ሀገር ወይም በሌላ በአውሮፓ ሀገር ያላችሁ ካሮት ወዲያው ነው እዚህ የሚበስለው። እንደኛ ሀገር ትንሽ ጠንከር አይልም ማለት ነው። አከታተፉን ማቅጠን ትችላላችሁ፣ እንደራሳችሁ ፍላጎት ነው። ስለዚህ በዛ መልኩ ማድረግ ትችላላችሁ። ልክ ይሄ ሁሉ ስቴፕ እያለ ጎመኑ ይበስላል ማለት ነው። ስለዚህ ጨው ጨምራችሁ መጥናችሁ ለራሳችሁ የሚመቸውን በአብዛኛው ጨው በጣም መጨመር አያስፈልግም። ትንሽ ጣል ማድረግ ነው። ብዙ ጨውነት የበዛባቸውንም ነገሮች በዚህ አጋጣሚ ባንጠቀም ጥሩ ነው። ጨው፣ ስኳር አናብዛ፣ እናስወግድ ከምግባችን ማለት ነው። እንደዛ አድርገን ልክ ይሄ በጣም አሪፍ ነው የሚሆነው። ምናልባት አንዳንዶቹ ምንድነው የሚሉት መጨረሻውን ሳታሳየን ይላሉ። ምክንያቱም መጨረሻ ላይ እኔ አሁን ይሄን ሁሉ እስኪበስል እያንዳንዱን እየቆራረጥኩ ልቀርጽ እችላለሁ። ግን ይሄን ያህል ከሄዳችሁ ሁሉ ነገር በእጃችሁ ካለ መጨረሻ ላይ መቅመስና መብላት የራሳችሁ ነው። ስለዚህ እኔ ብዙ ጊዜ ይጣፍጣል፣ በጣም ደስ ይላል፣ ዋው አልልም። እኔ እንደ ድሮ ምንድነው ማነው ስሙ ነበረ ደመቀ ግርማ ነው በቴሌቪዥን እንደዛ እነ ጆርዳና ይሉ ነበረ። ግን እኔ አልላችሁም። እናንተ የሰራችሁት ነው፣ ተመራመሩ። አንዳንዶቻችሁ የመጀመሪያችሁ ሊሆን ይችላል ሰርታችሁ ምናምን ነገር መጨረሻ ላይ ሁሉ ነገር ተጨምሮ በተለይ ቃሪያው የሚገባበት ስቴፕ ላይ ከደረሰ በኋላ ቃሪያው ቢያንስ ከ10 ደቂቃ መቆየት 10 ደቂቃ በቂው ነው። 10 ደቂቃ በቂ ነው። ከዛ በኋላ በደቂቃ እንደው ለማስላት ቢፈለግ 10 ደቂቃ 5 ደቂቃ ማድረግ ትችላላችሁ። 5 ደቂቃ ግን ፋስት ነው ለቃሪያ ኖርማሊ እኛ ደረቁ እንዲሁን በላይ አይደል እንዴ ቃሪያ። ምክንያቱም ቃሪያ መቆየት የለበትም፣ በጣም መቆየትና መብሰል የለበትም ማለት ነው። ስለዚህ እንደዛ አድርጋችሁ እንግዲህ ጎመን በስጋን ኢንጆይ ታደርጋላችሁ። ምናልባት ሌላ ጊዜ እንግዲህ ስለዚህ በየቤታችሁ ይቺን ነገር አሪፍ አድርጋችሁ ስሩ። እንግዲህ መጥቼ እበላለሁ ማለት ነው። በተረፈ ሐኪም ጋራ ላይ የተለያዩ ነገሮችን በተለይ ጤና ነክና ትምህርታዊ ጉዳዮችን ነው ሼር የማደርገው። ምግብ አልፎ የምሰራቸውን ነው ሼር የማደርገው። ብዙ ነገር እሰራለሁ፣ ነገር ግን ትንሽ እንደው ሳይ ኦኬ ይሄን ነገር ሼር ማድረግ አለብኝ ብዬ ነው ሼር የማደርገው። በጣም በቀላሉ የምንሰራቸው ብዙ ነገሮች አሉ። በተለይ ወንዶች ለአንድ መጨረሻ ላይ ማለት የምፈልገው አንድ ጓደኛዬ ነበረ፣ በጣም አስታውሳለሁ። ባለቤቱ ፓስታ አምሯት ሄዶ ከውጪ ፓስታ ሊገዛ ሲል እኔ አስከልክየው በሄደ ፓስታውን ጥሬውን አምጣ ብለን ቤት ሰርተን ሰርፕራይዝ አድርገናታል። ባለቤቱ እርጉዝ ሆና ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ተኝታ ያለ እኛ እሷ ሳታውቅ ፓስታ ሰርተን አዘጋጅተን ሱጎ ምናምን ሰርተን አሪፍ ፓስታ ጋበዝናት። ከዛ she was like surprised እና እንደዚህ አይነት ነገሮችን ማድረግ ትችላላችሁ። ኢንጆይ ነው የምታደርጉት። ሌላ ነገር ምንም ተአምር የለውም። ምግብ ምናምን መስራት ምንም እኛ ሀገር በተለይ እኛ ሀገር በጣም ካለው አብዛኛው ወንድ እኛ ሀገር አይሰራም። ብዙዎቻችሁ ሪሞታችሁን በአሁን ሰዓት ይዛችሁ ሶፋ ላይ ቁጭ ያላችሁ እስቲ ኪችን ገብታችሁ አንዳንድ ነገር ቼክ ማድረግ ትችላላችሁ። ሴቶች ደግሞ በዚህ አጋጣሚ ለወንዶቻችሁ በተለይ ባለቤቶቻችሁ ወይ ጓደኛ ካላችሁ አንዳንድ ነገሮችን አብራችሁ ኤክሰርሳይዝ ማድረግን ልመዱ። በተለይ እቤት ስትቆዩ በጣም ቦሪንግ ሊሆን ይችላል። ስለዚህ ምግብን በመስራት እንደዚህ ኢንጆይ በማድረግ ታሳልፋላችሁ። እንግዲህ ይሄው አሁን ሁሉ ነገር ጨማምረን በስሎ አሁን እንግዲህ ወደ መጨረሻው ደርሷል። እንደምታዩት ካሮቱ በስሏል፣ ስጋውም እንደገና እላዩ ላይ በነገራችን ላይ መጨረሻ ላይ ለእናንተ አልነገርኳችሁም እንጂ ኪውከምበር ጨምሬያለሁኝ፣ ዝኩኝ እንደምንለው አይነት ማለት ነው። እና መጨረሻ ላይ ሁሉ ነገር ገብቶበት ይሄው ያማረ እንግዲህ ከመውጣቱ በፊት እዛው እንግዲህ እየተንተከተከ ላሳያችሁ ብዬ ነው። ሁሉ ነገር ገብቶበታል። ውሃውን ይመጣል። በነገራችን ላይ ሁለት አይነት አሰራር አለው። ውሃ እያለው ወይም ደግሞ አንዳንዴ ጎመን በደረቁ ይሰራል። ግን ይሄኛው መረቅ ያለው ነው። ለምሳሌ በእንጀራ ትበሉታላችሁ። ሌላው ደግሞ ውሃውን ታሳንሱትና ምጥጥ ሲል ወዲያው ማውጣት ነው። ወዲያው ማውጣት ትችላላችሁ ማለት ነው። የምትመለከቱት እንግዲህ ትንሽ ውሃውን ከመጠጠልኝ በኋላ እኔ ያወጣዋለሁ ማለት ይሄ አሁን ደረቁን አይደለም። ደረቅ ጎመን አሰራር አለ። አንዳንድ ሰው ደረቁን ይወዳል፣ አንዳንድ ሰው ደግሞ መረቅ ያለው ይወዳል ማለት ነው። ብዙ ጊዜ ስጋ ካለው ግን ትንሽ መረቅ ቢኖር ጥሩ ነው። አንደኛ እንጀራው ላይ እንግዲህ ፈትፈት አድርጋችሁ ወጥ ላይ ያስፈልጋችሁ ይችላል። በነገራችን ላይ ወጥ አጠገቡ አብሮት ካለ ጥሩ ነው። ከሌለም ደግሞ ለብቻው ይበላል ማለት ነው። ወንዶችም ይሄንን ሰርታችሁ ልምዱ ካለ ስቴይ አት ሆም በሚባል ጊዜ ኦኬ ኪችን ገብቼ የሆነች ነገር ልስራ ትላላችሁ ማለት ነው። ስለዚህ ይችን ለማለት ፈልጌ ነው። በተረፈ እንግዲህ ሰብስክራይብ፣ ሼር ማድረግ ለሌላው ማካፈል መልካም ነው። ከዛ በተረፈ ግን
የሰራችሁት ምግብ ይባረክላችሁ፣ ይመቻችሁ፣ ሰላማችሁ ከእናንተ ጋር ይሁን። ፍቅር ካለ ሁሉ ነገር ሰላም ይሆናል። መልካም ጊዜ። አዘጋጅቼ ያቀረብኩት ወንዴ ነኝ። ባባይ ቻው።